قدامي كساتاتين كتلوال بشاي سات لينو يمنغينيو زاري بطبب يا شبركج طببن يتلابسه يطبسو ني كابزنو صوص نغر صوص طبب اه انغري بزو غزي انات هنا كمتهونو يتنسا بزوچاچن يراساچن انات ارغن نو مناسبات تسمامالو يوني بزياسا بتام سمامالو سمام ولا لايي انكون دنا متاش انكون دنا قياچوهني بيالو نيما انديت ناش سيابير مسكن دنا ني ደናኒ ከጥባቡ ልጀምር ከእንትን ከጥለቱ ጥለቱ ትችላለህ ማለት ነው ያምራል ጥለት ያምራል ጥለት ያምራል ጥለት ያምራል ጥለት ሽብሎ ምንድነው የሚለው ዛጌ ያ የመቀነትሽ ነው አይደል ልክ ነኛ ልክሽ የሚገርም ጥለት ነው እንት ጥብለሽ ነው እንግዲህ አንዳንዴ በጣም ድንቅ ነው ድንቅ ነው እንዴት ነሽልን? አለሁ ሰላም ነኝ። ሁሌ ተመጭልን ዘንድ እናፍቅ ነበር። በጣም ምንወድሽ ሰው በጣም እናከብርሽ ሰው እንደናታችን ምንናይሽ ስለሆንሽ እናፍቅሽ ነበር። ዛሬ ቀኑ ደረሰና እንግዲህ ስለመጣሽ በጣም ደስ ብሎኝ ተገናኘናው ደስ ይላል ደስ ይላል ደስ ይላል አለ። ተሽልን። አዎ እንዴት ነሽ? ክብሩ ይስፋ ደህና ነኝ። ክረምቱ እንዴት ዞሻል? ላይ ክረምቱ እንዴት? ምንም አይልም ያው ቀዝቀዝ ይላል ግን ያው ደህና ምንም አይልም ግዜው ነው እንታረጋለን አዎ ፍቅርቲ ደና ነች ወይ ደና ናት ልክ ነው ደና ናት ከተለያየንበት ጊዜ እና ሳታ ነው ጀምሮ በጣም ደና ናት ደብዳቤ ጻፋ ደሳለሁ ሻይና ስለሳችሁ እንዴ እንት ሳይማ ከተረሳ አለቀለ አይ ጻዲ ሻይ እኮ እንደው እንዴ አዎ እስቲ ሹክም ይባል ሻይ አዎ ደዛው ነው ደዛው ነው ልክ ነው ሹክ ሹክና እንግዲህ በስራ ከተባለ ኮለላ ጋር የትኛውን ስራ እንደምናነሳ ሁሉ ግራ ይገባኛል በጣም ብዙ ናቸው የሰራሽቸው ስራዎች ስኳር አረክስ አይ አላቅ ይቀርብኝ ወለላ ብሎ አሁን ስኳር ጨምር ማሩ ይያለ ማሩ ይያለ ጉሽ እሰይ በጣም አሪፍ መስሎ ነው እሰይ እውነት አው ከስኳር ምና ታገለኝ ዋናው ይያለ ማሩ ይያለ አው እስቲ ደሞ ለቀመሰ አ ሲቀመስ ያው ከማሙ አየሽው አይደለ ያለ ስኳር እኔን ሻይ ታቤት አቤት ልዩ አየሽው አየሽው አለ ልዩ ልዩ አንተ አንቺ በሻይማ እንደኛው ተሻል በቃ ደስ ይላል ጠይሽን በቃ አሪፍ ነው ወለላ እንግዲህ እኔ ስራዎችሽን ስናነሳ በጣም ብዙ አመት ከ40 አመት በላይ ወደ ኋላ እንመለሳለን የመድረክ ቲያትሮች የቴሌቪዥን ድራማዎች የሬዲዮ ድራማዎች ማስተዋቂያዎች ብዙ ናቸው እና እንደውም አንዳንዴ የደራሲዎቹ ራሱ የእናትን ካራክተር ሲያስቡ ወለላን እያሰቡ ነው የሚጽፉት ይባላል ብዙ የእናትነትን ካራክተር እናት ነው ስለ ተጫዋች ድራማዎቹን እንግዲህ እናነሳቸዋለን ወደ ኋላ የሚሄድ እንግዲህ መጀመሪያ ስለ ጣይቱ እንድነሳ ፈልጌ ኦኬ ከዋና ራስ ጀመር ጥሩ ነው ከራስ ነው በቃ እናት ነው ከከፍ ልክ ነው አይ እኔ በጣም ወደዋለሁ ጣይቱን በጣም አድርጌ ነው የምወዳት እንዴት መሰለሽ ገና መጀመሪያ እየተነበበ ያለ ስክሪፕቱ ማይስራው የሚል ሐሳብ እንትን እየተባለ ሲሰጡኝና እስቲ አንብቢው ነው መጀመሪያ ስራው አይደለም አንቺ በእውነት ነው ማለት እግዚአብሔር መስከረ ያንን ስክሪፕት እየቆጭ በየያነበቁ ቤቴ ነው ብቸኝነት ለሀገር መሞት ራስን መስጠት በዛ ላይ አለ መውለድ ባልሞቶ ምናምን እንዴት እንደተጎዳች እንትን በቃ አለቀስኩኝ ሴትነቷ ነው አንቺ ጋራ ጀግናነቷ ብልህነቷ ብልጠቷ ከተማረ በላይ ድሮ በእውነት እነሱ ቀድሞ የተፈጠሩ ሰዎች ነበሩ እና ጊዜና ከዛ በኋላ ደግሞ ከቤተ መንግስት ወጣ እንጦጦተ በተቀመጡበት ሰዓት አንዲት ልጅ የሚያሳድጓታለች እና እንደኔ ሆነሻት ቀሪ እኔ 30 ዘመን ደክሜ ስሜን እንኳን የሚያስጠራ ልጅ የለኝም እና አንቺን ትጂ በቃ እኔን ጥለሽኝ እኔ መቤት ያለች ምናምን የሚሉት ነገር አንጀት ነው የሚበላው ታቃለ እርግጥ ድካማቸው አልቀረም ታሪካቸው በሚገባ ተነግሯል ተጽፏል ተሰርቷል ግን እሳቸው በዛው ወቅት የሚሰማቸው ስሜት ያ ነበርና ስታነባው በጣም ተዝናለና ጠማልቀሻለሁ በጣም
ከሻል አመት ከስድስት ወር አዎ ያው ታሪኩ እንዳለ ሆኖ በጣም ነው የሰበኝ የነበረው የጸጉር አሰራር ማን ነው የሚሰራ እዚያን ጸጉር ሹሩባ ነው ሹሩባ አዎ ይሰራል የሚደንቅ እኮ ነው አሉ ሜካፕስቶች ቤት ይሰራሉ ከጊዜ ጊዜ ይለያያል ያው ነው አንድ አይነት ሹሩባ ነው እንደ ቴድሮስ ስታይል ሆነ ጣይቱ ቀጠን ይላል አዎ ቀጠን ይላል ቀጠን ይላል በቃ ጸጉር ስታይልሽ እና እሱን ቲያትር ያየው የቴድሮስ ያጽ የቴድሮስ የጸጉር ቁንዳላ ነው የሚባለው አዎ እንደውም እንግሊዝ ሀገር ተወስዶ ከዛ ተመለሰ መሰለኝ ወደ ኢትዮጵያ አዎ ቁንዳላ ነው የሚባለው አይደል አቋጥ ተቆለጣው አሁን መጥቷል ጸጉራቸው ይባላል መጥቷል የሹሩባ ቁንዳላ እና እሱ ነገር በጣም ይገርመኛል እንዴ አመት ሰራሽ ታይቶ ሁለት አመት ተሰራ ተጌጣይቱን እንግዲህ በዚህ መልክ አነሳናቸው ፒያሳ ያለው ያው የመጀመሪያው ኢትዮጵያ ዘመናዊ ሆቴል ጣይቱ ሆቴል ይላል አሁን እንግዲህ ስንሰማ ቀሪለኛል እኔ ለምን የመጀመሪያ ስሙ እቴጌ ጣይቱ ሆቴል ነው እንዶ ጣይቱ ሆቴል ከሚል እቴጌ ነበር ይገን ነበር እቴጌ ሆቴል ልክ ነው ኑ የድሮ ጽሁፎች እንደዚህ ኑ እቴጌ ሆቴል ኑና ምን አይላሉ ምን ይልከ አጼ ምን ይልከና አንድ ላይ ቢጠራ ደስ ይለኛል እቴጌ ጣይቱ ምናልባት ለንግግር ለሚመቸል ሊሆን ይችላል ጣይቱና ንግስናቸው ክብራቸው እጸጌ እንዳልሽው የኢትዮጵያ እናቶች መለኛ እናቶች ሞከላቸው በጣም ስለዚህ ከቁንጮ መጀመራችን ትክክል ነው ነው የጸጋቸው አምሮ ነው እንዴ ወለላ ነው ያስደቀንልሽ አቆኝ ነው ምን ላድርግ እንግዲህ ታዲያ አሪፍ ነው በጣም ሹክ ያንሻል እንዴ ሹክ ያንሽ እንዴው ቀልቤ ነው ሹክ ያለኝ እኔ ቀልቤ ነው ሹክ የሚለኝ እኮ ቀልቤ ደግሞ አምነዋለሁ በደንብ ነው ማለት ግን እንግዲህ ያነሳ ነው ያው በሁድም ቤቢስ ላይ ሹክ በተሰኘው ፕሮግራም ላይ ጊዜ ምን እናይሻለን እንዴት አገኘሽ ሹክን አለም ብርሃኑ መቼም ድንቅልሽ ነች በጣም ደስ ይላል እንግዲህ አሁን ድረስ ዋናው ማስተማሩ አሁን ድረስ እንግዲህ ሹክ ልበላችሁ አሁን እየታየ ያለ በኛው ጣቢያ ላይ ሁድ ላይ የሚሄድ ፕሮግራም ነው ወለላ እንግዲህ ከስንት ጊዜ ጀምሮ ማለት ቲቪ ላይ ያለሽ እንግዲህ አሁን መስከረም ሲጠባ ሁለት አመቴ ነው ከጀመርሽ ነው መልሽ አሁን ድረስ አለሽ አንዳንዴ ኮረጅም አመት ስራው ላይ ቆይቶ ከዛ ደግሞ ይጣፋል አይደል ብዙም እና እንግዲህ ን እግዚአብሔር ይመስገን 46 አመት 46 አመት አየር ላይ በሳ 46 አመት እንግዲህ በ60 ሰባት ተቀጠረን 68 ያቋሚ ነው ፊርማችን ጸደቀ ማለት ነው አይደል እንዴ እንደዛ ነው የሚባለው የሙከራ ጊዜ አለ አይደል ከዛ ላይ ያው ይጸድቃል ቋሚ ሰራተኛ ተወኛልሽ ከዛ ጊዜ ጀምሮ ቴሌቪዥኑንም ብትዩ ሬዲዮንም ብትዩ ደግሞ ቴሌቪዥን 120 በጣም እንሰራ ነበር ምንም ጣፍተሽ እኮ ነው ማታቂው እኮ አለልኝ ማነው እና አንተና አለልኝ ጣፋኝም ልጄ ነው አለልኝና መኳን ጥላሁን ዘውገ አይገርም አንድ ላይ ስማቸው ስለለመራቸው አንድ ወንድም ናቸው እና በጣም ረጅም ጊዜ እንደውም እነሱን ስራ ነው በ125 ስራ የነበረው ቴሌቪዥን ጣቢያው ዘው አጠገባችን አለበረኛ ቤት አለበረ ላይ እና መዘጋጃ ቤት ከላይ እነሱ ናቸው ከታችኛ ነን እና ረጅም አመት እና የተለያየ ድራማዎች እንደዚሁ ረጅም አመት እና ሬዲዮም ብቲ ያው ፊልሙንም ብቲ ማስታወቂያም ቢሆን ያው አልፎ አልፎ ይሆናል እንጂ እሱ አሰርተናል እሱን እኮ ነው የምልሽ ይሄን ሐላመት አልጠፋሽ አይሰራል አልጠፋሽም እንደተወደድሻለሽ አሁንም በቃ ተወዳጅነትሽን እንዳያሽ አሁንም ድረስ በስራዎች አለሽና ይሄ ቀላል ነገር አይደለም ይሁን ይቀደም እንዳለው አለመጥፋት ብቻ ሳይሆን ያንን ይዞ መቆየት በጣም ምን አለ መሰለሽ ጥበብ ከባድ ነው ጥበብን ስታከብሪያት ታከብርሻለች ስትንቂያት ወይም ስትረግጫት ትጥልሻለች ትልቁ ብልሃት አክብረሹ መኖር እርግጥ ብዙ ነገር ዋጋ ትከፍያለሽ በብረላ ተጠቀሚ ትቻለሽ ያንን ሙያ ግን ከወደድሽ አነሰኝም በዛኝም ሳይል ትሰሪዋለሽና ቢያንስ በቃ እንደ የህዝብስ ፍቅር ቀላል ነው ወይ መከበርስ መወደድስ ቀላል ነው ወይ በቃና ያንን ነው አጥብቆ መያዝ እኔ ለጥበብ የከፈልኩበትን የቆየውበትን አመት እና የከፈልኩትን ዋጋ ያህል ተከፍሎኛል ብለሽ ታስቢያለሽ ኡይ እኔ አላሰበም ይቅርታ አድርግልኝ እማስበው እግዚአብሔር ይመስገን የሰው ፍቅር ነው እኛ እኮ ስንቀጠር በ50 ብር ነው ያን ተቀጠር ነው ያኔ 50 ብር እኮ ብዙ ሊሆን ይችላል 48 ብር ነው ተቆራርጦ የሚደርሰን ማለት ነው የግብር ጥረታ ሁለት ብሯ ነች የምትቆረጥ እና ያቺ ስትንፏቀቅ 46 አመት ስትመጣ ጥረታ ላይ ስትደርሺ ደግሞ ዝም ነው መሰኝሽ ከባድ ነው ዝም ነው ምክንያቱም ከስር ያላደገ ነገር አስቸጋሪ
ግን አሁን ሳሁን ደሞ አላችሁ ከአሁን እኮ አለን አላችሁ በደም አላችሁና እግዚአብሔር ይመስገን እንሰራለን አሁንም እንሰራለን ወለ ላይ ረጅ መንገድ መኪና የነዳሽ መጥቶጃለሽ ይባላል ወይም አራ ለሉዱ እንደዚህ ፈሪ ለምንድነው እንደዛ ሰማው በጣም ነው ደስ የሚላት ነው ወይኔ ፈራለሁ እኔ ማን ሹከለ ሹከለ ነገር አለ ሹከለ በጣም ተቃራኒ ይገባኛል አንድ ጊዜ ጅማ ሄድና ተኝ ለሊት 10 ሰዓት ነው የምንነሳው ለሊት 10 ሰዓት ሲነሳ ሁሉ እየተነጫነጨ ነው ወደዚህ በጊዜ ለመምጣት ነው እንግዲህ እኔ በቃ መኪና ላይ ከተነሳሁኝ የፈለገን ቅልፍ ቢኖረኝ እንቅልፍ የለም ቁልጭ ቀን ነው ለኔ ትፈራለሽ ሙዚቃኛውም ተኝቷል ቲያትረኛውም ተኝቷል ጉሙ በታይ ልክ እንደ ጋቢ ተጋርዷል እንደዚህ መኪና አይታይም መብራቱ እና ነይዳለን ሁሉ እንዲ ሲለው ለጥብሏለሽ እንዲሳያቸው ቁጭ ይያሉ ብቻዬን እኔ እንዲሳይ ተኝቷል ጭንቅ እኔ ልጁ ደሞ ጭንቅ እንትኑ ጉሙ እንትም አስቸግሮኝ ሹፌሩ አዎ እንዲሳ ሁሉ መንኮራፋት እንዴ ታድለው በቃ ምን ማለት ነው ለአንድ ሰው ህይወት የሁሉ ሰው ምን ቦታው የልጅ እሱም እንደኛ ተኝቷል በለሊት ነው የተነሳው እንዴት ህይወታቸው ለዚህ ለአንድ ልጅ ዘላንድ ፍሬሊስ ሰጥተው እንዴት ይተኛሉ ብዬ እየተደነቁ ይያለ መቶ መኪናው አጠገባቸው ደርሷል እሺ መቶ አለ አጠገባችን ግን መብራቱ ራሱ ጉሙ ከልሎታል ገባሽ በቃ እንዴ በጭላንጭል ያህል በነጠላውስ እንደምታዩ አንድ ያላምባረቀው ኦ ሌላ መኪና ከፊት ነው እንዴ ላችን ያያይ ነው የምጣው ገባ አይታይም ጉሙ ከሽበለ በቃ ጥቅጥቅ ብሏል ጮህስ ሲሆን ደነገጡ ሁሉ እንዴ እንዴ ምናምን ምናምን ሲያው ድልድይ ያለ ደሞ ከዚህ የመድሃኒ ዓለም ያለ ከዛ በቃ አቆመው ቀስ ብሎ ያም ገብቶታል እግዚአብሔር ይስጠው ተላልፈን ገባን ቤታችን እንጂ ይፈራሉ መኪና በጣም ይፈራሉ እንጂ በተቃራኒ ነው የሰማው አዎ በተቃራኒ ነው የሰማው ሌላ እስቲ በተቃራኒ ተነገሩ ሌላ ጫማ አይ ብዙ ሰምታል ማለት ነው አዩኒ አይዳ ስለ ሳውንድ ኢፌክት በደንብ ስታወራ ነበር እና ሬዲዮ ለሬዲዮ መስራት እንዴት ነው ለሬዲዮ ስትሰሪ ቴሌቪዥን ስትሰሪ ያው ይታያልኩ ምንም ነገር እነዛን ድምጾች ግን ደሞ ለማምጣት አሁን ለምሳሌ አከሌ በቀለ ሻይ የጠጣ ምናምን ስለዚህ መግባት አለበት ቁጭ ስታረጊ እንደዚህ ያለ ማንኪያውን ስታማሲ ድምጽ ይወሰዳል ሳውንዶች ናቸው እንዴት ይወሰዱ ያ ከሆነ ግን ያው እየታየ ነው ለፊት ነው መሰለኝ የሬዲዮ እኮ ይከብዳል ማለት ከብዳል ሳውንድ በጣም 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 ሬዲዮ እኮ ተጆሮ ምን ብሎ ነው የሚገባው እሱን ብዙ ድምጾች የተለያዩ እንትኖች መቀመጥ አለበት ለማስገባት እንትን ውስጥ አለ በተዛ አይሆንም ይሄኛው የቴሌቪዥኑ ምን ችግር አለ ይታየ ነው እኮ ኖርማል ይታየ ነው አይፈጅም ተኛል ሰዓት አይፈጅም ማገር አይፈጅም ችግር የለውም ማገር አይፈጅም አይፈጅም ምን አስታውስኩኝ አሁን ወለላይ እንግዲህ ብዙ ናቸው የቴሌቪዥን ድራማዎች አንድ ድራማ አስተውስኩኝ 120 ላይ ይሄድ የነበረ ዳንኤል ሙሉነ ካልተሳሳትኩኝ ልጅሽ ሆኖ ያገባት ሚስት ልጅ አለ አይደለ እና እንደዚህ እንደዚህ ያቀፋችሁ ዶሮ አስተውሽኝ አይደለጫው አክሰኔ ራሳቸው አለ ዝናሽ ነች አይደለ አዎ ዝናሽ ናት ዝናሽ ናት የልጅ ሚስት ዝናሽ ናት ዳንዬ የኔ ልጅ ነው አልወለደችም ምናምን እንዲህ ስታቅፉ ምናምን ዶሮ ልጅ በሐሳቧ በሐሳቧ ሲያቅፍ ስታቅፍ እሷ የመውለድ እንትኑ ስለነበራ በቃ ልጅ ስታቅፍ ስታጫውስ ከኔም ተጽኖ ለመላቀቅ የሚፈልግ ወይስ ታስፈሪዛ ላይ ይዘዋለች ግን ጥቁር ዶሮ ይቆርጣት ተላልቻ ወይዛ ላይ ግን ስታስፈሪ ኃይለኛ ናት ናቸው ኃይለኛ ናት ናቸው ይሄን ልጅ ዝም አይለችው ዘንዬ እንትናት አሁን ጀርመን ናት ጀርመን እንዳለች ጀርመን ናት በጣም ለዛው አመት በጣም ለዛው በጣም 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 ሰላም ብለን ባለሽበት ሰላም ባለሽበት ተናፍቂናል በጣም በጣም ሰማይ ፈረስ ላይ ነው በደንብ ምንስተዋሳ ሰማይ ፈረስ ሰነሰርሽ ጋር አረዘቢ አረዘቢ በሙሉ በቃ ይተሳሰባል ሰማዝናት በጣም አዎ በጣም ተስተውሳል ብዙ መስተውሳለሁ በጣም ድንቅ ዝናሽ በቃ ጠፋች እንዴ ጠፋች ማለት ሰካራሙ ፖስት አስደሙ አዎ የትኛውን እንደመጣኩ የትኛውን ያንቺ ስራሽ ብዙ ናቸው ያሰበችው አዎ አዎ የሰርሽ ነው የሰርሽ ነው አይ ሰርሽ ነው ሰካራሙ ፖስታ ሰካራሙ ፖስታ ማው በጣም ከአባባ ደሳለኝ ጋር አዎ አባባ ደሳለኝ ሰለሞን ቦካለ ልጅ ሆና እሱ ልጅ ሆኖ እሷ ይሄ እናትነት በቃ በጣም አይኔ ብዙ ልጆች አሉ ብዙ እኔ የሚገርም ነገር ግን እንደገባው ጊዜ
غارسولا اميلوت في تلفزيون دراما نبره انا سيكريتاري منامن اندزي هوني وطاطوني يسراوت معناتنا بوكز او غارسولا اميلوت يقويه نو انا አብዛኛውን ግን የሚሰጡ ለኔ ያንንም ነው ምልሽ አሁንማ መጠናለሁ ያን ግን ያን በዛም ጊዜ የሚሰጡኝ እሱ ነው የናት የናት ነው እና ኢትዮጵያዊ ከለር ስላለሽ ይመስለኛል በቃ ቁጣለይ ቁጡናት ፍቅር ስሰጥ ደግሞ እንደዛው ናት እዛ የኢትዮጵያዊ ትክክለኛ ከለር ከከለር ከቆዳ ከለር ከመልክ ከድምጽ ከባህሪ ከሁሉ ነገር የሆነ ኢትዮጵያን ምትመስሊ ነገር አለና ይመስለኛል እንግዲህ ለዛ እሺ ጸግይ ይሰገናል ትልቅ ድል ወጣ ይገባሻል ደሞ ወጣ በጣም እስቲ ከጠባቡ ደሞ ወጣ እንበላል ጸግዬ ወደ ቤት አካባቢ ቤት ንግባ ማህበራዊ ነገርዋን ደሞ እስኪ እንስማ በሩ ክፍት ነው ይግቡ ቤት ለምቦሳ አይሙ ብለሽ ተቀበይ አዎ ቤት አካባቢ ና ወለላ እንዴት ነሽ አምስት ልጆች አሉኝ ወይ ታድለሽ ሶስት ሴት ሁለት ወንድ አሉኝ ወልደዋል የልጅ ልጅ አይቻለሁ እግዚአብሔር ይመስገን እንግዲህ ባለቤቴም አለ ይኸውልሽ እንግዲህ እንደዚህ ነው ቤት ደስ ሲል የተሟላ አዎ ሙሉ ባንድ አዎ ሙሉ ባንድ እንግዲህ ተዳሩም ቢሆን ያው ከዛ ጊዜ ጀምሮ የመጣ ነው በልጅነት የመጣ ነው ለለ ነው በልጅነት እንደተቀጠረን ያው ያን ሰፈር ልጆች ነን ብዙም ወደዛም ወደዚህ ማላልኩም ገና እንዲወጣ ስንል ሰፈር ልጆች ሃይ ሃይ ስንባባ አዲያስ ታዲያስ ከዛ ይቀጠለ ይወት እንግዲህ በቃ ይስካው ይሆነ ወይደብ ይመስገን ደስ ይላል ደስ ይላል ስንት አይሽ ልጆች የልጅ ልጅ አራት አይቻለሁ እድለኛ ነሽ በቃ ማለት በስራ ሻይሽው ነው ሶሪ አምስት አፎ አፎ በሉኝ አው አምስት ናቸው አምስት አው እኔስ ምን ይመስለኛል አይወዳለኝ እንደ ፍቅር ታስተውሽ ቆይና አው ያሷ ላስተው ቲንክ ያረጡ እኔስ እኔስ እንዳይልሽ ዛው አው እኔስ አፍቁጥሬ ነው ምናምን ይላሉ ያን ጊዜ ልጆች ስድስት ናቸው ስድስት ስድስት ናቸው እግዚአብሔር ይመስገን እግዚአብሔር ይመስገን በጣም ደስ ይላል ለየ ሙዚቃስ ሙዚቃ በጣም እንትላ አትመስልሽም ዛጌ አትመስልሽም እንግዲህ ድሮ እኔ ስሰማ በእናንተ ዘመን ወደት ወናውም በሁሉም ዘርፍ ነው ሲገብ ሁለገም አይደለ አንድ ሰው ዘፋኝ ይሆናል አንድ ሰው ተወዛዋዥ ይሆናል በቃ ከዛ ተወነው ውስጥ አለና በዛ ስለሚገ በሁሉም ነው ደሞ መናቀቸው እኮ አይደለ አግዛኝ ምናልባት እንደዛ ኮንሽ ብለ ነው ምናልባት እንትን ነው እኛ ስንቀጠር ወተወና ነው ጠቅላላ ግን አንድ ወቅት ምን ሆነ መሰለሽ የኦርኬስትራ ኢትዮጵያ ሴቶች አረጋዙ አዲስ አመት እርጉዝ ሆኑ ማለት ነው እሺ ሆኑ ለአዲስ አመት ውዝዋዜ መስራት አይችሉ ይሁን ደስ ይላል በጣም የኦርኬስትራ ኢትዮጵያ ሴቶች አረጋዙ ማለት ሴቶች አረጋዙ ባል ክፍሎቹ ማለት ነው ኦርኬስትራ ኢትዮጵያ ነው የሚባለው አይ እኔ እኮ ወለላዬ ያልገባኝ አንድ ሰው ብቻ ነው ወይስ ብዙ ናቸው ነው ሶስት ናቸው ለዚህ ከዛ በኋላ ከቲያትር ክፍሉ አራት ሴት ነው እንደዚህ አምስት ሴት ሰለጠነን ማለት ነው ስፖርት ከዛ በኋላ አስገቡን ከዛ በኋላ አዲስ አመትን ቁጣጣሽ ነበረ ጭፈራውንም ዳንሱንም ስፖርቱንም ሰራን ምንም ሰራን ከዛ በኋላ ቤተ መንግስት ያኔ በደርግ ጊዜ ነው ሰራን ፊልፊት ያው ቁጭ ብለን መንጌ ቁጭ ብሎ የሰራን ቁጣጣሽ ይያል ጣባ እንደዚህ ነው በእነሱ ነው ከላቹ ነው በቃ ሰራን ከኦርኬስትራው ጋር ሰራን በቃ እኔ ግን አንድ ላይ ነው ማርገዛቸው አንድ ላይ እንዴት አረጋግኩ አይ ደሁሉም ሳይሆን ሶስት ናቸው አራት እንደ ሶስት ሰው መሰለኝ እርኩስ ያው ገባንኛ ተደባለ ከዛ ተተካን ሸፈነን ማለት ነው ከዛ ሰራ በጣም ባሪፍ ነው ያዘጋጀን ጋሻባተ አሪፍ አድርገን ሰራን ልሻሉ ልጆችንን ደሞ እንደ ልባችን ተታዘዛለን ተሽከርክረን እንቁጣጣሽ እንኳን ደና መጣሽ ብለን ቤተ መንግስት ሌላም ሆቴል ሄልተን ገባን ምናምን ሰራራ አልተሸለማችሁ ተጠራን ያው ይሰራሉ አንተ አልተሸለማችሁ አይ ሰራን መጣ ሽልማት በቴዎድሮስ ጊዜ ነው በቴዎድሮስ ጊዜ ነው ቴዎድሮስ ተሰራ ጊዜ ቤተ መንግስት ተሰራ ስንት ነው ብቻ እኔ ብሩት ዛይለኝም 20000 ፍቅር ፍይ ነገርችን 20000 ነው መሰለኝ አጠቃላይ ጸጊ
ለእያንዳንዳችሁ መስሎኝ ቢያስ ተጣጣራለች። አይ ለእያንዳንዳችሁ መስሎኝ እኔ ዛሬ በቃ በዛ ሰዓት 20 ሺህ ማለት ታምራችሁ ማለት ነው። ለሁለካ ለሁላችሁ ምን ተከፈለ? በዛን ጊዜ 20 ሺህ ብር ለእያንዳንዳችሁ ከተሰጠማ ቆንጆ ቤት እና መሬት እንገዛለን ሁለት ሶስት። አይደል? አንድ ነገር ያዝሽ መስለኝ። እንዴት? ይሄ አራስ ጥሪ አልሄድሽም? ሴቶች እንዴት ማንድ ያረጋሉ? እኔ ወለላ ስታበራ አረገዙ አይኔማ። ያው እንግዲህ ሁለት አሁን ተመረጠንና ስለሆነ እንደዚህ ሰለጠን ገባን። አረገዙ ስለጠቅላላ ዘሆል እንዴ ስለ እንደገና አራስ ጥሪ ስለሌለች አይደለም፣ በካርኩል በካርኩሌሽን ነው ተቅላላ። ካንድ መስሪያ ቤት ብዙ ሰው ባንዴ ሳይረግዝ አስቅም። ከዛ በኋላ የነሱን ስራ እንትን ብሎ ሌላ ሰው እኔ እንጃ። እኔ አንዳንዴ እንደዚህ ነገር ያስቀኛል። ሌላ ሰው ማይስቀው ነገር ሊሆን ይችላል። አራስ ጥሪ ትሄጃለሽ ትሄጃለሽ። እሱ ነው ያማረው። አይ ሄዳለሽ ትሄጃለሽ። ያው በጊዜሽ ነው የምትሄጂው። ከፍ ያለው ዛራን ቆንጆ ነበር። ዘመቻው ይዛኔ ነው ዚህ ዘመታችሁት? አስመራ ሄድ ነው። አስመራ ሄድ ነው በ79 አበባልቻ ፍቃድ 79 ነው። 79 አ 79 ነው። ይሄንኑ ቲያትር ይዛችሁ ነው? ይሄንኑ ቲያትር ይዛን ነው። ቴዎድሮስ ነው ይዛን ሄድ ነው። እንዴ የተለየ ገጠመኝ ኖር ሽም በተለይ ምንም? አይ ብቻ እሱ አለ። ምን አለ መሰለሽ፣ ሄደን እዛ ሰራን። ሰው ከአፋበት ከመለብሶ ያው ከግንባር ጦሩ እየመጣ ያይና ተመልሶ ሆ ብሎ ይሄዳል እየጨፈረ። ያው እንደምታውቀው አነቃቂ ነው ስራው። የአንድነት ጉዳይ ነው፣ የሀገር ጉዳይ ነው። ከዛ በኋላ እንደዛ እየሰራን ወደ አስመራ እንድንሄድ 10 ሰዓት አካባቢ እኛ እንደውም አልተዘጋጀንም ከተሰነይ እነ ፍቃዱ ምናምን ነብሱን ይማረው ነው እንድሜ። ከዛ በኋላ ያንን አነስተው ወሰዱ። ግማሽ ግሩፕ ብዙ ነው ብየሻለው ሰው ግማሽ ግሩፕ በሁለተኛው ነው እኛ ምን ሄደው ወደ 10 ሰዓት ገደማ ይሆናል ተነስተን ተሳፍረን ነው ተነሱ ሲሉ ሁሉም ሻንጣው ምናምን ከተተተን ደነጋገጥን። ተነስተን ስንሄድ ትንሽ የተወሰነ አስመራ ከተማ ልንገባ ስንል ፕሌኑ ሰዓት ያሳያል ክንፉ። ሰዓት ሲያሳይ ወንዶቹ አይተው በቃ መናገር አቅቷቸው ዝም አሉ። ከዛ ከፓይለቱ አጠገብ የሆነ ሰው አለፈና ይሄ እንትን አለ አይደል ላስቲክ አየር ላይ መንሳፈፊያ፣ እሺ እሱን ይዞ ሲያልፍ አንተ ስማ ወልደም ግን ይቅርታ አድርጉልኝ፣ ሰው በምድር ላይ ቢሞት ምንም ማለት አይደለም። እዛ ላይ ሆነሽ የሚሰማሽ ጭንቀት የተለየ ነው። በጣም ሮጠሽ አትወርጂ። በጣም በጣም በቃ እኔ ፌንት አረኩ። ፌንት ምንም ማልቀስ ብቻ ነው እንጂ መናገር አቃተኝ። ከዛ በኋላ እንደምንም እየተደዋወሉ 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 አስመራ ደረስን። አስመራ ስንደርስ ይሄ የሚረጭ ነገር መሬት ላይ ያው እሳት አደጋው ምናምኑ ጠበቀን። በቃ አልቅሰው ሊሞቱ የቀሩት ማለት ነው ሲወርድ ደግሞ ምን ያጋጥማቸዋል ብለው። ከዛ በኋላ ያንን ረጫጩ ምን አሉ የተወሰነ ሰዓት ቆየን ቆየን። ግን ያ ሁሉ ሲሆን ታቃለ በድኔ ነው ያለው ጠቅላላ ሁላችንም እናልቅሰ ሴቱም ወንዱ። ልክ ውረዱ ተብሎ በሩ ተከፍቶ መሬት ስለካ የሰው ህይወት እንደገና ይመለሳል የለውም ነበር አንቺ። አየሩን ልክ ገና መሬት በግሬ ረግጬ ስወርድ አየሩ ወዳፊ ሲገባ ነፍሴ ምንም እንዳልተፈጠረ ብስማ አንብዬ። ደግሞ እንደምትፈሩ ያጋጥምሻል። በጣም እኔ እፈራለሁ ያጋጥመኝ። ከዛ በኋላ ተቀበሉን፣ መስተንግዶም ነበረ በጣም በትልቅ ደረጃ። ማን በድን በድን አታውቅም ሰው በድን የምን ጭፈራ የምን መስተንግዶ የምን ምን እንደዛ ሁሉም አዝኖ እግዚአብሔር አሳልፎ በሰላም መጣን ተመለሰን። ያን አስታውሳለሁ መስመር ሄድን ጊዜ። ከጥበብ ስራዎችሽ ውጪ ያው የቤትን ነገር አነሳን፣ እንዲሁም ግን አንቺ የምትወጃቸው ነገሮች አሉ ከዛ ውጪ ከጥበብ እንደዚህ ውጪ ምናልባት በህይወትሽ ውስጥ በቃ እንዲህ መሆን ይሄ ቢኖረኝ ወይ ደግሞ ይሄን ባደርግ በህይወት ይሄ ቢሳካልኝ ብለሽ የምትመኝ? እኔ ድሮ የሚገርም ስቀጠረ ቲያትር ቤት ዘፋኝ ነበር መሆን የምፈልገው። አዎ እና አገር ፍቅር ሄጄ ተፈተንኩኝ እና ድምፄ የብዙ ነሽን እንደሆን አላስታውስም ብቻ ሄጄ ልጅ ነኝ። ከዛ ሄጄ ስፈተን ወፍራም ነው ድምፅሽ አሉ። ከዛ በቃ እንትኑ ውስጤ አለ ፍላጎቱ የጥበብ ፍላጎቱ አለ፣ ግን የትኛው እንደሆነ የህይወት መስመሬን አላወቅኩትም ነበር። ከዛ በኋላ ቲያትር ስፈተን ደግሞ ወደ ቲያትር ገባሁ እንጂ ያለፍኩ እንጂ በደንብ። ከዛ በኋላ ወደዛ ገባሁ። ግን ለየትኛው ታዲያ ያለሽ? አሁን ብዙ ቲያትሮች ሰርተሻል፣ ብዙ ተከታታይ የቴሌቪዥን ድራማዎች፣ ብዙ ፊልሞች፣ ለየትኛው ግን እንደው ነፍስሽ ለየትኛው ያደላል? ነፍሴ ለቲያትሩ ነው። ለቲያትሩ በጣም አንደኛ ረጅም ጊዜ ነው የምታጠኘው፣ 6 ወር ትልቅ ቲያትር ከሆነ
ሁለተኛ ፊል ለፊት ከህዝብ ጋራ 3 ሰዓት ሙሉ ያንን ስራ ይዘሽ ያ ሰው እርግጥ አሁን እንትን መጥቷል ሞባይል ምናምን ነው ቀጥታ በቃ የሱም ጭንቅላት ተቆጣጥረሽ ወዲ እንዳያወራ ወዲ ሲሳቅ ይሳቃል ሲያለቅስ ያለቅሳል ስትወድቂ ወድቃል እንደዛ አርገሽ ሰርተሽ እንደ መርካት ነገር የምትያትር እንጃ ቲያትር በጣም ወዳለሁ አሁን ላይ ታዲያ ለምን ቲያትሮች እንግዲህ አሁን ይሉም እንደምታዩ ቀስቀዟል በጣም አሁን ደም ጥሩ እየመጣ ነው ጥሩ እየተነሳሳ ነው እንግዲህ እንሰራለን ጣይቱን ለምን አናየውም ድጋሚ እስቲ እንግዲህ እንሰራለን አዎ ለጌትነት ነገር ይው ለጌትነት አድሬሱ ለሱ ነው ለጌትነት ነው ቀሳቀሰው ማለት ነው አይ እንቀሳቀስ እውነት ደግሞ አሁን ሰው ቲያትርን እየፈለገ ነው በጣም ሰልፍ ይያይ እኛ ሰልፍ እኮ አሁን እንበራል ዛሬ በጣም ብዙ ሰው ገና ሰዓቱ ሳይደርስ ደስ ይላል። ስንት ሰዓት ነው ቲያትሩ የሚጀምረው? ቀድሞ መተው ቁጭ ብሎ ተሰልፏል። ምን አለ መሰለሽ ጥሩ ነገር ከተሰራ ህዝቡ የማየት በጣም ይናፈቃል የማየት ፍላጎት አለው። አይደለም ወንበር ላይ መሬት ላይ ተቀምጦ ማየት ይፈልጋል። ጥሩ ነገር ይፈልጋል። ጠንከር ያለ ስክሪፕት ከተጻፈ ጥሩ ስራ ከተሰራ ህዝቡ እንደሆነ ተጋፍቶ ተሰልፎ ይቀር ጻይልም ዝናባይልም እነቴን ነው የሚገርም ነው እነቴ አይ መመለሳለሁ እንግዲህ መልክታችን ደርሷል ብለን መልክታችን አው ጌትነትን እንየው ምን ወደህዋ ምን ወደህዋ ምን ፈልግህዋ አው መጣ መቼ ነው ግን ይመጣል ሻይ ይጠጣል ሻይ ማሳይ ጎራ በልስ ሻይ ቡና ተራለው እንደማችን አክባሪው በጣም አሪፍ ወለላዬ እንግዲህ አሁን ይሄን ያህል ረጅም አመት በዚህ ስራ ላይ ስትቆይ መቼስ እናትነቱ አለ ሴትነቱ አለ የቤት ኃላፊነት ደግሞ አለ ስራው በራሱ ደግሞ ሰዓት አይጠይቅም አይደለ የጥበብ ስራ ከልክ እንደ ቢሮ ሰዓት ከጧት 2 ሰዓት እስከ 6 ሰዓት ነው የምንለዋለን በተጠራሽ ሰዓት ነው የምትሄጂው በተፈለግሽ ሰዓት ነው የምትሄጂው እና እንደው እናትነትሽን ኑሮሽን ፈትኖሽ ያውቃል ይሄ ስራ አው አንዳንዴ ምን አለ መሰለሽ ሳታስቢው አንድ ነገር አደርጋለሁ ዛሬ እዚህ ውላለሁ ዛሬ ይሄን አደርጋለሁ ብለስ ታስብ ይደወላል ሄሎ ስቴይላን ስራ ፈልገንሽ ነበርኩ መቼ ነገ ወይ ደሞ ነገ ወይ ለቅሶ ይኖርብሃል ነገ እንድንነጋገር እንፈልጋለን ለናነጋገርሽ እንፈልጋለን ወይ ደሞ ስራ ለመጀመር ነው ወይ ደሞ ስክሪፕት ሰጂ ይሉሻል ና ያጋጠመሻል ወይንም ደሞ ዛሬ ሳምንት ቀረጻ አለ ስራውን ትጀምራለሽ ለሳምንት ቀረጻ ይሆናል ለይ ስቲ ወይ አንቺ ወይ የሌላው ሰው ላይ ያ ሌላ ፕሮግራም ሊኖረው ይችላል ያን ያቻችሉና ያው አሸጋሽከው ሲያመጡት ይዛን ቀን ደሞ የቀዳሚው አንተ ሌላ ቦታ ይቀብሮ ይለቅሶ አለ ብለህ ስትል ነው ለቀዳሚው ይሆናል ሲሉ ደሞ ተሰረዝና ትሄዳለህ እንደዛ ይዛባለው ግን ያው ግድነው ታቻቻለሽ ቤት ውስጥ ግን አብሮ የሚያጣናሻለ ስክሪፕት እኔ ብቻ አይደል አንዳንድ ጊዜ አንዳንድ እኔ ቤት ውስጥ ማተኛለሁ በጊዜ እሺ 10 ሰዓት ነው የምነሳው ለሊት 10 ሰዓት አንደኛ በጣም ነፃ ነው ሁለተኛ እንቅልፌን ተኝቻለሁ አይምሮዬ ሰላም ነው ስለዚህ ከ10 ሰዓት እስከ 12 ሰዓት ቁጭ ብዬ ሳጠና ሁሉ ነገር ባንዴ ነው አይምሮ ውስጥ የሚገባ ምንም አልጨናነቅም ሹኮዴት ነው ሰሞኑን እንግዲህ ከዛሬ ከቀዳሜ ጀምረን ወደ ናስዬ ነው ምንልክሻው ምንልክሽ ግን ዛሬ ከመድረሳችን በፊት አይደለ ውዶስ ጋር ከመላካችን በፊት ምናልባት መልእክት ካለ መናገር የምትፈልጊው ካለ ማንኛውም ነገር እንግዲህ መናገር የምፈልገው እዚህ ለመድረሴ ባለቤቴና ልጆቼ ድጋፋቸው ሁሌ ሙያዬን እንደሚወዱልኝ ስሪ እናታችን ብለው የሚያበረታቱኝ ልጆቼና ቤት ባለቤቴን በጣም አመሰግናለሁኝ ሲቀጥል ወዳጆቼን በሙሉ የኢትዮጵያ ህዝብ አክባሬን አፍቃሬን አመሰግናለሁኝ በዋናነት ደረጃ ደግሞ እኛ እንድንኖር እነሱ ሞተው እኛን እየኖሩ ላሉ ለመከላከያ ሰራዊት ጠቅላላ ለወንድሞቼ በኢትዮጵያ ምድር ላሉ ዳር ድንበር ሁሉ ትልቅ አክብሮት አለኝ ፍቅር አለኝ አከብራለሁ ሲቀጥል ደግሞ ኢቤስ በእውነት የሁሉን እንባ አጣቢ ነው የተቸገረን ተስፋ ቆርጦ የተራበን በዚች ጎራ እንደናት ልጅ እቺን አድርገና በዚች ጎራሽ እቺን ደግሞ መቋቋሚያሽ ናት እቺ ደግሞ መስሪያሽ ናት እናቴን አጣ ወንድሜ ጠፋ እህቴ ጠፋች ብሎ ሲሉ ደሞ መተው ለናንተ ለዘመናት የማንነት ጥያቄ ሰው ሲያብሰለስለው ዘመድ እንደሌለው ሲንከራተት ያለ ሰው አይቼ እናቴን በሞት ወንድሜን አይቼ በሞት ልጄን አይቼ በሞት ኩሚሉት ሰዎች ደሞ ሲመጡ እዚህ
አይዟችሁ ብላችሁ መከራችሁን አይታችሁ አፈላልጋችሁ አገናኝታችሁ እንባ ማድረግ ቀላል ነገር አይደለም። ያ ሰው ካለ መኖር ወደ መኖር እድሜ የምትቀጥሉለት እናንተ ኢቤስ ነውና ኢቤስን በጣም አመሰግናለሁኝ። በአጠቃላይ በሚያደርገው ኢትዮጵያዊነትን የኢትዮጵያዊነት መገለጫ ነው። ኢትዮጵያዊ ማለት መረዳዳት፣ ያለቀሰው ማጽናናት፣ የታመመውን መጠየቅ አይደለም። እንደዚህ አይነቱ ነገር ስለምታደርጉ በጣም ክብር ይስማኛል። እኔ አከብራችኋለሁ፣ ወዳችኋለሁ። እናመሰግናለን። እኛ ጥግ ያድርሳችሁ፣ ከፍም ብላችሁ። አሜን አሜን። አቤት ምርቃት ዛሬ ደስ ሲል ልብም ይወላ ነው። እግዚአብሔር ያክብርሽ። እግዚአብሔር ያክብርልን። ወለላዬ በነገራችን ላይ ስለ ቀደም እንትና አይዳን ስቼ ነበር። አይዳ ሸናፈ ትልቅ ሰው ናት። ትልቅ ስል እድሜ አይደለም፣ ጭንቅላቷ ትልቅ ነው። ትልቅ ነገር መስራት የምትችላት እኔ እንደውም አማሰባት አሁን በኢትዮጵያ ውስጥ ትልቅ ነገር ትሰራለች ብዬ ነው። እና እኔ ዩቲዩብ ለእኔ እንትን ይለኛል። እሷ ከፍታ ላይ ያለች ሰው ናት። አሁንም በጣም ከፍ ያለ ስራ ብትሰራ ደስ ይለኛል። አብራችሁ ሰርታችሁ አብራን ሰርተናል። ስራዋን አይቻለሁ፣ እንዴት እንደምትሰራ አቅሟን ስላየሁት ትልቅ ስራ እንደውም ለሀገር ታበረክታለች ብዬ የምጠብቃት ሴት ናት። ስለዚህ በዚህ አጋጣሚ አይዳዬ ወድሻለሁ፣ አከብርሻለሁ። ወደ ስራሽ ወደ ድሮ ስራሽ ተመለሺ። ሀገርሽ ላይ ትልቅ ነገር ትሰሪያለሽ ብዬ የምጠብቅሽ ሰው ነኝ እኔ በእውነት። ስለዚህ ሰምተሻል? አዎ ሰምታለች። እኛም ስንላት ነበር። አዎ መከባበሩ እንትን ማረጉ ጥሩ ነገር ነው። አይ በጣም በጣም ጎበዝ ዳይሬክተር። በጣም ምትደንቅ። አዎ ምትደንቅ ልጅ ነው። ናፈቀች ነው ኮመልሳ። ትመጣለች ነገር ይዛ ትመጣለች። አዎ ይሄን ያህልም አመት በጥበብ እንግዲህ እኛን ስላገለገልሽን እኛም በጣም አርገን ነው እናመሰግንሽ። ወለላይ በጣም አርገን ነው እናመሰግናለሁ። እድሜና ጤና ይስጥሽ፣ አሁንም በስራው ላይ ያቆይሽ። አሜን አሜን አሜን። እሺ አሜን። በጣም እናመሰግናለን። በድጋሚ እንግዲህ በግራሜ ከሰዓት ወለላ ሰፋን እጅግ የምንወዳትን ይዘን ቀረብን። ትልቅ ሀሳቦችን ነው የተነሱት። ስልሜና ጤና ይስጥልን። በድጋሚ ለጠው ሰዎች ያለን ክብር ሁልጊዜም ለመግለጥ እንወዳለን። ገና ምንቀጥላለን። ቅዳሜ ከሰዓት ነው። አሁንም አብራችሁን ቆዩ።